creme, bring that ice, boy. Walk in, know that side, yeah, they can't tell me why. Word, I don't even need no lies, ayy, got my own little spy, ayy, look me in my eyes. እሺ ሰላም የቻናሌ ቤተሰቦች ዛሬ የማሳያችሁ ስለ ኦቲጂ ነው። የኦቲጂን ጥቅም ነው ማሳያችሁ። ኦቲጂ የተለያየ አይነት አለ። ይሄ መልቲፕል የሆነ ነው። ፍላሽ ይቀበላል። እዚህ ጋር የዚህን ሲዲ ይቀበላል። እንደዚህ አይነት ሪደሮች እና ፍላሾች አሉ። ይሄ ፓርተሱን ይቀበላል። እዚህ ጋር ደግሞ እንደምታዩት ሚሞሪ ይቀበላል። እዚህ ጋር ደግሞ ስልክ ያው እዚህ ጋር እንደምታዩት ስልክ ይቀበላል ማለት ነው። አብዛኞቹ ብዙ ጊዜ የምትጠቀሙት እቺኛዋን ብቻ ነው። እቺ ሲንግል የሆነችዋ እቺ ያላት አንድና አንድ ፐርፐዝ ብቻ ነው። አብዛኛው ጊዜ ፍላሽ እና ላይክ ቻርጅ ለማድረግ ብቻ ነው ብዙ ጊዜ የምትጠቅመን ፋይል ትራንስፈር ለማድረግ። ይሄኛው ግን እንደምታዩት መልቲፕል ነው፣ ብዙ ኦፕሽኖች አሉት። እነሱን እየተጠቀምኩ አሁን አሳያችኋለሁ ማለት ነው። በመጀመሪያ ይሄኛውን ተጠቅሜ ነው የማሳያችሁ። የዚህኛውን አጠቃቀም አሳያችኋለሁ። መጀመሪያ እቺንን እንሰካታለን። ስንሰካት እንደምታዩት ትበራለች። ይሄን ትሰኩታላችሁ። ይሄው እንደምታዩት አሁን እየበራ ነው። እስቲ እንከፍታለን። ይሄው እዚህ ላይ እንደምታዩት ይሄው የዩኤስቢ ምልክት መጥቶልኛል። እሱን ክሊክ አድርጌ ስከፍተው ይሄው እንደምታዩት ፋይል ማንበብ እችላለሁ። ከዚህ ላይ ፋይሎችንም ትራንስፈር ማድረግ እችላለሁ ማለት ነው። ይሄው እንደምታዩት ይሄንን መጠቀም እንደዚህ መጠቀም ትችላላችሁ ማለት ነው። ይሄው አሁን የገባችው ዩኤስቢ ስቶሬጅ እቺ ነች። እዚህ ጋር ተገኛለች። አሁን ብነቅለው ላይክ እንደምታዩት ይጠፋል ማለት ነው። ስለዚህ በማድረግ ይሄን በዚህ መጠቀም ትችላላችሁ እና ወደ ሁለተኛው ስቴፕ ደግሞ እንሄዳለን። ሁለተኛው ስቴፕ ደግሞ የሚሆነው ማውዛችንን ስልካችንን በስልካችን ማውዝ መጠቀም ስንፈልግ እንዴት ነው የምንጠቀመው? ያው እንሰካለን። እንደምታዩት ማውዟ በርታለች። እዚህ ጋር ይሄው እንደምታዩት ማውዝ ፖይንተር ያው ማውዟ ምልክት መጣለች። ሙቭ በምናደርግበት ጊዜ ይሄው ማውዟን እንደምታዩት ወደ ላይ ወደ ታች ማድረግ እንችላለን። ያው እንደምታዩት ለምሳሌ ይሄንን ብከፍተው ይሄው እንደምታዩት መጠቀም እችላለሁ። ያው እንደምታዩት ሞር እንደዚህ በማውዝ መጠቀም እንችላለን ማለት ነው። ያው እንደዚህ በማውዝ መጠቀም ትችላላችሁ ማለት ነው። ማውዙ ስክሮል እያደረጋችሁ ተጠቀሙ። እሺ አሁን ወደ ሶስተኛው ስቴፕ ደግሞ ሄዳለሁ ማለት ነው። ኦኬ ሶስተኛው ስቴፕ የሚሆነው ደግሞ ቻርጅ ስልካችንን ከዚህኛው ስልክ ወደዚህኛው ስልክ ለምሳሌ ቻርጅ ማድረግ ብፈልግ ይሄኛው ቻርጅ የሚያልቅብኝ ከሆነ ለምሳሌ ቻርጅ ማድረግ ትችላላችሁ። ለምሳሌ ትሰኩታላችሁ። እዚህ ጋር ከሰካችሁት በኋላ ደግሞ እንደምታዩት አሁን እዚህኛው ስልክ ላይ በሰካት ቻርጀር ኮኔክትድ ይላል። ስለዚህ አሁን እንደምታዩት እዚህ ጋር ቻርጅ እያደረገ ነው ማለት ነው። እንደዚህ አድርጋችሁ ቻርጅ ማድረግ ትችላላችሁ ማለት ነው። ደግሞ ወደ ቀጣይ ስቴፕ ደግሞ ውስጥ እንሄዳለን። እሺ ተመልካቾች አሁን ደግሞ በመቀጣይ ሶስተኛውን ስቴፕ አሳያችኋለሁ። ሶስተኛ ስቴፕ ስልካችሁ ሲዲ እንዲያነብ ለምሳሌ ይሄ ኤክስተርናል ሲዲ ሮም ነው። በዚህ ኤክስተርናል ሲዲ ሮም አድርጋችሁ ሲዲዎችን መጠቀም ትችላላችሁ። ለምሳሌ ይሄው እዚህ ጋር እንደምታዩት ሲዲ ቦታ ላይ ሲሰካ ይሄው እዚህ ጋር ትበራለች ሲዲዋ። ይሄው ሲዲ ያለኝ ውስጡ ወደ ሲዲ ባዶና እንደዚህ አድርጋችሁ መጠቀም ትችላላችሁ። አሁን እኔ ስልክ ሲዲ ለማንበብ ይቸገራል። ሲዲ ላይ ያነብልኝ ይችላል። ሲዲ ማንበብ ይኖርበታል ግን ላያመጣልኝ ይችላል። አንዳንድ ሲዲ የሚያነቡ ስልኮች አሉ፣ እነሱ ላይ መጠቀም ትችላላችሁ ማለት ነው። አሁን ደግሞ ወደ ቀጣዩ ስቴፕ ሄዳለሁ። ኦኬ እሺ አሁን ደግሞ ማሳያችሁ ስለ ኤክስተርናል ሃርድ ዲስክ ነው። ኤክስተርናል ሃርድ ዲስክ ላይ ፋይላችሁን ኮፒ ማድረግ ስትፈልጉ የኔ ኤክስተርናል ሃርድ ዲስክ ነው። እንደምታዩት የፍላሽ መሰኪያ ፓርት ላይ ተጠቅማላችሁ። ይጋ ስትሰኩት እንደምታዩት እዚህ ጋር ሃርድ ዲስኳ ትበራለች። ዲስኳ በርታለች። ስለዚህ ላይ
መውጣት አለበት። ነቅለን ደግመን እስቲ እንሰካው። ኦኬ ይሄኛው ካልሆነ ደግሞ ለምሳሌ አንድ እንሞክራለን። ኦኬ እሺ ይሄኛው አሁን ሃርድ ዲስኳን የኔ ትንሽ ስለቆየች ሃርድ ዲስኩን ሊያነብልኝ አልቻለም ስለሚነቃነቅ በዚህኛዋ አድርጌ ማሳያችኋለሁ። ሶ ኤክስተርናል ሃርድ ዲስካችሁን እንደዚህ ስትሰኩት እዚህ ጋር ይመጣላችኋል። ይሄው እሺ ያመጣላችኋል። ይሄው የኔ ሃርድ ዲስኩ ትንሽ ችግር ስላለበት ነው። ያው የሃርድ ዲስካችሁን እዚህ ጋር ትገባላችሁ። ክሊክ ስታደርጉት ያው ለኔ የሚያመጣልኝ ኦፕሽን አለ። እንደምታዩት ፎርማት አድርገው ነው የሚለኝ። እንደዚህ ግን ፎርማት ባታደርጉት ይመረጣል። እኔ ፎርማት አላደርገውም። ሶ ባክ ብዬ እወጣለሁ ማለት ነው። ኦኬ እሺ አሁን ደግሞ ሄድሴት ለምሳሌ ሄድሴቶቻችሁን እንደዚህ አይነት ሄድሴቶች ፍላት በሚሆኑበት ጊዜ እንደዚህ ለኮምፒውተር የተዘጋጁ ሄድሴቶች ሲሆኑ እነሱን በስልካችሁ ወፍራም ኤርፎን የሚቀበል ከሆነ ስልካችሁ ይሄንን መጠቀም ስትፈልጉ በዚህ መጠቀም ትችላላችሁ። በዚህኛው አድርጋችሁ መጠቀም ትችላላችሁ። ለምሳሌ እኔ ዘፈን ከፍቼ ባሳያችሁ፣ ለምሳሌ ይሄ ዘፈን ይሄን ዘፈን አሁን ለምሳሌ ይሄን በሰካበት ቀጥታ ድምፁ ይጠፋል። ሶ ወደ ሄድሴቱ ሄዷል ማለት ነው። ድምፁ በሄድሴቱ ነው የምትሰሙት። አሁን በሄድሴቱ ነው የምሰማው ይሄንን ማለት ነው። ሶ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። እና የቻናሌ ቤተሰቦች እንዳልኳችሁ አሁን እዚህ ጋር ሚሞሪ ስለሌለኝ ነው። እዚህ ጋር በሚሞሪ መጠቀም ትችላላችሁ። ሪደርም አድርጋችሁ በሪደር አድርጋችሁ በዚህኛው ፖርት መጠቀም ትችላላችሁ። አንዱ ፖርትን ቢግ ቢል በአንዱ ፖርት መጠቀም ትችላላችሁ። ይሄው ስልክም እዚህ ጋር አድርጋችሁ ወደ ስልክ ፋይል ትራንስፈር ማድረግ ትችላላችሁ። ከአንድ ስልክ ወደ አንድ ስልክ ማድረግ ትችላላችሁ። እንደዛ እያደረጋችሁ ፋይላችሁን በኦቲጂ መጠቀም ትችላላችሁ ማለት ነው። ሶ ለቻናሌ አዲስ የሆናችሁ ቻናሉን ሰብስክራይብ አድርጉ። ቪዲዮ ከተመቻችሁ ላይክ አድርጉ። አስተያየትና ጥያቄ ካላችሁ ደግሞ ኮሜንት ላይ አስቀምጡልኝ። አመሰግናለሁ።